በፍቅር አምላክስ ማዘር ትሬዛ ተፈጥራለች ጅማ ውስጥ እንግዲህ ማዘር ትሬዛ አሁን ወንድ ሆና ነው የተፈጠረችው ብላችሁ ጠየቃችሁኝ የጅማ ሰዎች አዎ 6 አመቷ አመቱ ሐሰን የሚባልሽ ነው የተፈጠረው እንግዲህ አንዴ ክርስቲያን የነበርከው ሙስሊም ሆነ ኦሮሞ የነበርከው አማራ ወይ ሌላ አገር ሆነ ጥቁር የነበርከው ነጭ ሆነ ነው የምትፈጠረው እና አሁን እዚህ ጋር እኛ አገር ላይ እንደምናየው የብሔር ጦርነት አማራ ሆነ ትግሬ ወይ አማራ ሆነ ከኦሮሞ ብትጣላ ከራስ ጋር እየተጣላ ነው ጥቅም የሌለው ነገር ነው ማለት ነው ምክንያቱም በዛኛው አፈጣጠር እዛኛው ጋር ተፈጥራሃል በሌላ ጾታ ስለዚህ ከቤተሰቦች ጋር ነው የምትጣላው ማለት ነው የአምላክ ጥበብ አይገርማችሁ የፍቅር አምላክ ይመስገን ስለዚህ ከራሳችሁ ጋር ነው የምትጣሉት ከወንድሞቻችሁ እውነት ለመናገር እዛ ውስጥ ወንድሞቻችሁ በሌላ ሃይማኖት ላይ በሌላ ብሔር ላይ በሌላ አስተሳሰብ ላይ ነው ያሉት ስለዚህ እንደምታዩት ከሆነ ኦሮሞ የነበረው አማራው ሆኖ ይፈጠራል ወይ ትግሬ ሆኖ ይፈጠራል ወይ ሌላ አገር ላይ ሆኖ ይፈጠራል ክርስቲያን ሙስሊም ሆኖ ይፈጠራል እና አትጣሉ ሙኝ አትሁኑ እንስሳ መሆን ነው በእውነቱ እኛ አስበን መፍትሄ የምናገኝ መሆን አለብን ብንጣላ እንኳን አምላክ የሚፈቅደው ከአቃችን ላይ የሆነ ነገር ሊሆን ይችላል ግዝም ሆነን ስሜታዊ ሆነን እንደ እንስሳ የምንጣለው በማይረባ ነገር አብረን ተባብረን ችግሩ መፍታት ሲገባል መፍትሄ ልንፈጥር ሲገባል ዝም ብለን የምንጋጨው የምንጣለው ያለ መግባባት እናም ደግሞ የልጅ ስራ እየሰራን ህፃን ልጅ እንኳን የማይሰራው ስራ እየሰራን ያለን ስሜታዊና ራስን መቆጣጠር አቅቶ በእውነት ለስሜታችን ተገዢ ሆነን አባቴን ዘሬን ማንዘሬን ምናምንን ብሔሬን ሃይማኖቴን ምናምን እያልን የሆነ አላዋቂ ስራዎች እየፈጸምን ያለ ነው እናስተውል እባካችሁ እኛ ትልልቆች ነን ፈጣሪን እንፍራ የፍቅር አምላክ በእኛ በጣም አጥያት ስለሆነ ሀቅ ከተወሰደ ግን አምላክ የሚፈቅደው ጸብም ጦርነትም አለ እውነት ለመናገር በጦርነትም ካያችሁ በእናንተ ሃይማኖት መጽሐፍ ቅዱስም ሆነ ቁርአን የተለያዩ ነቢያቶችም ሆነ የአምላክ ሰዎች ጦርነት ያወጁ እንዳሉ አታውቁ ሀቅ በሀቅ ከሆነ ይፈቀዳል ትክክለኛ ሀቅ ከሆነ ሰውየውን ታግሰከው ብለከው ተው በቃ ብለከው አልሰማ ብሎ አናትክ ላይ ከወጣ ለምነከው ብለብለ እንቢ ካለ አምላክ ራሱ ነው የሚፈቅደው ያለ የዛ ጊዜ ምን ይደረጋል ለዛ ነው ኢትዮ ኤርትራ ጦርነት ያወጅኩት እኔ የአምላክ ፍቃድ ስለሆነ ነው እኛ ሀቃችን ስለተወሰደ ነው ድንበራችን ስለተወሰደ ነው ድንበራችን ቴሪቶሪያችን አገራችን ብቻ ሳይሆን የተወሰደው ሲፖርቶቻችን ሁለቱ ሌሎችን አዝነው እንኳን ትንሽ ስኩዌር ሜትር እንኳን በር መታል መስጠት ይችሉ ነበር ይሄን ያህል ጭካኔ የተሞላበት ለዚህም ያክል ሰፊ ህዝብ ጦርነት ብናውጅ ኃጢአት አይደለም ይሄ የጀግንነት ስራ ነው ይሄ ትልቅነት ነው ምክንያቱም እኛ እዚህ በኑሮ ውድነት በምኑ የተጠበስ ነው አንድ ወደብ ትልቁን ተጽዕኖ አድርጓልና እና በፈጠራችሁ ባካችሁ ተስማምተን እንኖር በተለይ አገር ውስጥ ያለ ጦርነት እርስ በርስ ከራሳችን ጋር እየተጣላ አንዱን ወንድም ወንድም የምናመው በጣም ከባድ አጥያት የሚሆነው ለዛ ነው እዛኛው የራሳችን ፊት ነው የምንጣለው የራሳችን ጾታ ነው የምንጣለው በሌላ ጾታ ላይ ተፈጥረን ያለነውን ጾታችን ነው እየተጋጨን ያለነው ከራሳችን ጋር እየተደባደብን ነው ያለነው ማስተዋሉት እንደዋቀው ጸሎትና የበዛ ማስተዋል ሊኖረን ይገባል ሁለተኛ ደግሞ አንተ የምታወራው እንደዚህ ምናምን እብድ ምናምን ያላችሁ የምትስቁ የምትቀልዱ ሰዎች እምነት የጎደላችሁ እምነት የሌለው ሰው ብዙ አቃቂር ያወጣል እንደምታዩት ከሆነ በብዙ መልኩ ማውራው ግን እውነት ነው አዳምጡ ከልቤ ነው ትክክል ነው እናንተ እኮ ብትስቁ አልፈርድም በፊት ሙሴ በበትር ውሃውን ከፈለው እንደዛ አደረገ ብዙ ተአምራት የሰሩ ነቢያቶች አሁን ለማያቅ ሰው ቢሰማ ይስቃል ይገረማል ነቢዩ መሐመድ ዛፍ ራሱ እንዴት እንዳናገረ
ጨረቃ ወይ በእጁ ውሃ እንዳጠጣ ወይ ኢየሱስ የደሰራቸው ታላላቅ ተአምራቶች በብሉ ኪዳንም ሆነ አዲስ ኪዳን ወይም ደግሞ ቡዲዝም ላይ ቡድሃ ያደረጋቸው ተአምራቶች እዚህ ጋር እኮ ለእኛ እንቆቅልሽ ናቸው። እንደዛም ፍቅር ሲዝም ለእናንተ እንቆቅልሽ ሊሆን ይችላል። ሰው እንዴት እንደዚህ ይፈጠራል? እንዲህ ይሆናል? ግን እውነት ነው። የማያምን ልብ ያለው፣ የማያስብ እውቀትና አመለካከት አይምሮ ያለው፣ በአምላክ እምነት የሌለው ሁሉ ነገር ለሱ ዳገት ነው፣ ተራራ ነው። ግን የምነግራችሁ እውነት ከልብ ነው። ለእኔ የተነገረኝ ትንቢት ስለሆነ ነው። ብዙ ሁሉንም ትንቢት ለሁሉም አይነገራቸው። ለእኔ የሚነገረኝ ለኢየሱስ፣ ለነቢዩ መሐመድ፣ ለሌሎቹ ይለያያል። ነቢይ የተለያየ ብቃቶች አሉት። ለአንዱ የተሰጠው ለአንዱ አይሰጠውም። ስለዚህ ከሌሎች ጋር አታወዳሉ። ሁላችንም የራሳችን ኳሊቲ ያለን፣ ሁላችንም አምላክ የሰጠን ትእዛዝና እንደ ወቅቱ እንደ ጊዜው ሁኔታ ሊያድን በሚችል መልኩ ነው እየሰጠን ያለ ነው እንጂ ተመሳሳይ አይደለም። በተመሳሳይ ሀሳብና እይታና ሁኔታዎች አታወዳሉ ነው ባካችሁ። ስለዚህ የፍቅር አምላክ ይባርካችሁ፣ ሰላማችሁ ይብዛላለሁ። በፍቅር አምላክ ስም ማስተዋሉን ይስጠን። የምናደርገውን የምናስበውን የምናገናዝበውን ሁሉ ነገር አምላክን በመፍራት እንኑር። ተግባራችን መልካም ካልሆነ ብንጾም፣ ብንጸልይ፣ ብንሰግድ ሌሊቱን ቀን ከሌሊት ጭንቅላታችን ለአምላክ እስካልተገዛ ድረስ የምንበላው ብቻ ነው። የፈረስም ሆነ የአህያ ምንም ልትበላ ትችላለህ። እኛ ጋር በጣም ኃጢአት አይደለም ምግብ ብትበላ ምግብ ክፉ አይደለም ማለት ኃጢአት አይደለም። ግን የተወደዱና የተፈቀዱ የተወደዱ አይነት ስለሆኑ እነ ፈረስ እነ ግመል እንጂ የአህያም ቢበላ ኃጢአት ግን አይደለም እኛ ጋር። ስለዚህ ይልቁኑ እንደዚህ በላ እንደዚህ ብላችሁ የሆነ ትንንሽ ነገሮችን ከምታስቡ ኦፕሽናል የሆነ እይታ ተመልከቱ። በተለያየ ዳይሬክሽን እያየን ችግሮችን ለመቅረፍ እንሞክር። እርስ በርስ ያለንን ግጭት፣ መተማማት ወይም ደግሞ ሰዎችን ማጣላትና ማባላት፣ ማጋጨትን አቁመን የሚያዋድድ ስራ እንስራ። ባካችሁ በፈጠራችሁ ላለው በፍቅር አምላክ ስም የፍቅር አምላክ ይባርካችሁ፣ ሰላማችሁን ያብዛላችሁ። በእውነት ይቅር ይበለን፣ ይማረን፣ ይፈውሰን፣ አንድ ያድርገን፣ ምሕረቱን ያብዛልን። በፍቅር አምላክ ስም ሰላማችሁ ይብዛላለሁ። ደህና ሁኑልኝ። እንግዲህ ይህ ወደ ዩቲዩብ መምጣት ጀምሮ ያለው አሁን እባካችሁ ሰብስክራይብ እያደረጋችሁ ላይክ ምናምን እያደረጋችሁ ላለው እንግዲህ እባካችሁ ብዬ ለምናችኋለሁ። በፍቅር አምላክ ስም ተባበሩ። የፍቅር አምላክ ይባርካችሁ። አሜን፣ አሜን፣ አሜን።